አርዕስተ ዜናው መንግስቱን ማጽናት የተሳነው የብልጽግና መንግስት ሹም ሽራ ከሄደም ኦሮሚያና ቤንሻንጉል ክልሎች ተፈናቅለው በአማራ ክልል ሰሜን ወሎና ሰሜን ሸዋ ዞኖች ተጠልለው የሚገኙ ተፈናቃዮች ችግር ላይ መውደቃቸው ተነገረም። በጋምቤላ ክልል ያገረሸው ግጭት በክልሉ ከፍተኛ ውጥረት ማንገሱ ተነገረም። በኦሮሞ ነጻነት ግንባርና በኢትዮጵያ መንግስት መካከል በአስመራ የተደረሰውን ስምምነት ያፈረሰው አብይ አህመድ ነው ሲል ፓርቲው ገለጸም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን፣ አብራችሁን ቆዩ። መንግስቱን ማጽናት የተሳነው የብልጽግና መንግስት ሹም ሽራ አካሄደም። የብልጽግናው መንግስት ወደ ስልጣን ከመጣ ጊዜ ጀምሮ በሚኒስትርነት ደረጃ የሚሾማቸውን ባለስልጣናቱን በተደጋጋሚ እየሻረ አዳዲስ መሾሙን ተያይዞታል። ጠቅላይ ሚኒስትሩ ዛሬ በተወካዮች ምክር ቤት አምስተኛ መደበኛ ስብሰባ አቅርበው የሚኒስትርነት ስልጣን የሰጧቸው አቶ ተመስገን ጥሩነህ፣ አምባሳደር ታዬ አጽቀ ሥላሴና ዶክተር መቅደስ ዳባ መሆናቸው ታውቋል። በበርካታ የዓለም ሀገራት በደህንነት መስሪያ ቤት የሰራን ሰው ወደ ሚኒስትርነትና ጠቅላይ ሚኒስትርነት ማምጣት ያልተለመደ ቢሆንም በደህንነት መስሪያ ቤት ለበርካታ ዓመታት ሲሰሩ ቆይተው ጠቅላይ ሚኒስትር የሆኑት አብይ አህመድ የደህንነት መስሪያ ቤት ኃላፊውን አቶ ተመስገን ጥሩነህን ወደ ምክትል ጠቅላይ ሚኒስትርነት አምጥተውታል። በትግራይ ጭፍጨፋ ወቅት በተፈጸሙት የሰብአዊ መብቶች ጥሰት መንግስታቸው በዓለም ማህበረሰብ ከፍተኛ ትችትን እያስተናገደ በነበረበት ወቅት በተባበሩት መንግስታት የኢትዮጵያ አምባሳደር ሆነው ሲከራከሩ የነበሩት ታዬ አጽቀ ሥላሴ የኢትዮጵያ የውጭ ጉዳይ ሚኒስቴር ሚኒስትር ሆነው ተሹመዋል። አብይ አህመድ ወይዘሮ ትዕግስት ሐሚድ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተርን እንዲመሩ ሹመት መስጠታቸውም ተሰምቷል። ከዚህ በተጨማሪ የጠቅላይ ሚኒስትሩ የደህንነት አማካሪ የነበሩት አምባሳደር ሬድዋን ሁሴን የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ሆነው መሾማቸው ታውቋል። የኢህአዴግ መንግስት በኦሮማራው ጥምረት ተፈንግሎ በብልጽግና ከመተካቱ በፊት አብይ አህመድ በኮሎኔልነት፣ አቶ ተመስገን ጥሩነህ ደግሞ በሻለቃነት ማዕረግ በብሔራዊ መረጃና ደህንነት አገልግሎት መስሪያ ቤቱ ሲሰሩ እንደነበር አይዘነጋም። የብልጽግናን የሴራ ፖለቲካ አስመልክቶ ተደጋጋሚ ትችቶችን የሚያቀርቡ ፖለቲከኞች የጠቅላይ ሚኒስትሩን በስለላና በደህንነት ስራ ላይ ተሰማርተው ለብዙ ዓመታት መቆየታቸውን በአጽንኦት ይገልጻሉ። በኮሎኔል አብይ አህመድና በሻለቃ ተመስገን ጥሩነህ ጠቅላይና ምክትልነት የምትመራው ኢትዮጵያም ከየት ተነስታ የት እንደምትደርስ የሚያሳይ አንዳች ብሔራዊ ፖሊሲ ወይም ፕላን እንደሌላት በተደጋጋሚ እየተነገረ ይገኛል። ያለ አንዳች ፖለቲካዊ ርዕዮተ ዓለም ሀገሪቱን ላለፉት አምስት ዓመታት እየመራ ቀውስ ውስጥ የከተታት ብልጽግና የተባለው ፓርቲም ምንም አይነት ብሔራዊ ፖሊሲዎች ሳይኖሩት ወደ መሪነት መምጣቱ ተጠያቂነትን ማስፈን አለመቻሉን አስመልክቶ ምሁራን ይተቻሉ። ያልተረጋጋ መንግስት አንደኛው ማሳያ በየጊዜው የሚካሄደው የባለስልጣናቱ ሹምሽር መሆኑን የሚገልጹ የዘርፉ ልሂቃን የሚደረገው ሹምሽርም ቢሆን ተነጥረው የተቀመጡ ብሔራዊ ዓላማዎችን ከማስፈጸም አንጻር ታስቦ ሳይሆን የመንግስትን ስልጣን ለማደላደል ብቻ ታስቦ የሚፈጸም ነው ብለዋል። ዛሬ በጠቅላይ ሚኒስትር አብይ አህመድ ለተወካዮች ምክር ቤት ቀርበው ሹመት ከተሰጣቸው ባለስልጣናት መካከል ምክትል ጠቅላይ ሚኒስትር የሆኑት አቶ ተመስገን ጥሩነህ በትግራይ ላይ የተካሄደውን ጭፍጨፋ አቅደው አቀናጅተውና በጀት መድበው ከተገበሩት ዋና ባለስልጣናት መካከል አንዱ እንደነበሩ ይነገራል። በብልጽግና ዘመነ መንግስት አንድ ሚኒስቴር መስሪያ ቤት ራሱ አቅዶ በራሱ መተግበር አይችልም የሚሉት አስተያየት ሰጪዎች ተሿሚ ሚኒስትሮች ራሳቸውን ችለው የሚመሩትን ሚኒስቴር መስሪያ ቤት በተመለከተ ለህዝብ መግለጫ ሲሰጡ አይታይም ሲሉ የጠቅላይ ሚኒስትሩን ስልጣን ጠቅላይነት ገልጸዋል። ከኦሮሚያና ቤንሻንጉል ክልሎች ተፈናቅለው በአማራ ክልል ሰሜን ወሎና ሰሜን ሸዋ ዞኖች ተጠልለው የሚገኙ ተፈናቃዮች ችግር ላይ መውደቃቸው ተነገረም። በሰሜን ወሎ ዞን ጃራ የመጠለያ ካምፕ ውስጥ የሚገኙ ተፈናቃዮች እርዳታ ተቋርጦብናል በሚል ሰልፍ መውጣታቸውም ታውቋል። የአማራ ልሂቃንና የክልሉ ብልጽግና ለፖለቲካ ፍጆታ የሚጠቀሙባቸው እነዚህ ተፈናቃዮች ላለፉት አራትና አምስት ዓመታት በረሃብና በልዩ ልዩ መከራዎች እየተሰቃዩ ይገኛሉ። ከኦሮሚያና ቤንሻንጉል ክልሎች ተፈናቅለው በአማራ ክልል ሰሜን ወሎ ዞን ጃራ መጠለያ ካምፕ የሚገኙት በሺዎች የሚቆጠሩ ተፈናቃዮች የእርዳታ አልቁሞብናል በሚል ዛሬ ጥር 30 ቀን 2016 ዓ.ም ሰልፍ ማድረጋቸውን የዘገበው ዶቼ ቬለም የዞኑ አደጋ መከላከልና ምግብ ዋስትና ጽህፈት ቤት ሰልፍ መካሄዱን በጥብቅ እንደተቃወመም ገልጿል። ተቃውሟቸውን ለመግለጽ ሰላማዊ ሰልፍ የወጡት እነዚህ ተፈናቃዮች ላለፉት ሁለት ወራትና ከዛ በላይ እርዳታ እንዳልቀረበላቸውና በረሃብ እየተሰቃዩ መሆኑም ታውቋል። መረጃው ለምን ወጣ በሚል ሰላማዊ ሰልፉን የተቃወመው የዞኑ አደጋ መከላከልና ምግብ ዋስትና ጽህፈት ቤት እርዳታው በቀጣይ 10 ቀናት ውስጥ ይደርሳችኋል፣ አርፋችሁ ተቀምጡ አይነት ምላሽ መስጠቱም ተሰምቷል። ተፈናቃዮችን ችላ ብሎ በራሱ ፖለቲካ ላይ ተጠመደው የአማራው ብልጽግናም በየዞኑ ለሴት ድርጅት አባላቱ ከእዳ ወደ ምንዳ በሚል የተሃድሶ ስልጠና እየሰጠ ይገኛል። ከዚህ በፊት ኦነግ ሸኔ ያፈናቀላቸው እያለ የፖለቲካ ሻጥር ሲሰራ የነበረው የአማራ ልሂቃንም
እነዚህ ተፈናቃዮች ወደ ቀያቸው ይመለሱ ሲባል ሲቃወምና ተመለሰው ከሄዱ ፖለቲካችን ይበላሻል ሲል ቆይቶም አሁን ላይ ሙሉ ለሙሉ በሚባል ደረጃ ራስቷቸው በጊዜው ፖለቲካ ትኩሳት ተጠምዷል። የዞኑ አደጋ መከላከልና ምግብ ዋስትና ጽህፈት ቤት ኃላፊ አቶ አለሙ ይመር ከክልልና ከፌደራል አደጋ መከላከልና ምግብ ዋስትና ኃላፊዎች ጋር እንደተነጋገረና በቀጣዮቹ 10 ቀናት ዳታው እንደሚደርስ ገልጾም ተፈናቃዮቹ ሰልፍ ወጥተው መንገድ መዝጋታቸው ተገቢ አይደለም ሲል ኮንኗል። በጦርነት ከመያልቀው ራብና ጥማት ጻሃይና ዝናብ መከራውን ከመያበላው ተፈናቃይ ልገጽታቸው እንዳይበላሽ የሚቋጥኑት ያማራ ብልጽግና ካድሬዎች ተፈናቃዮች የሚያነሱትን የመኖርና ያለመኖር ጥያቄ መቃወም የተለመደ ነው ተብሏል። በጋምቤላ ክልል ያገረሸው ግጭት በክልሉ ከፍተኛው ጥረት ማንገሱ ተነገረም። በጋምቤላ ክልል በተከታታይ የተከሰተ ያለውን ቢየር ተኮር ግጭትና ጥቃት ተከትሎ ባለፈው ሳምንት በታጠቁ ቡድኖች በተፈጸመ ጥቃት የሁለት ሰዎች ህይወት ሲጠፋ በርካቶችን ለመቁሰል አደጋ መዳረጉን ነዋሪዎች ለዜና ተቋማት ተናግረዋል። ባለፈው ጥር 23 ቀን 2016 ዓ.ም ተመረተ በላሬ ወረዳ ኳርግኝ ከተማ በተከሰተ ግጭት ጉዳት የደረሰባቸው ሰዎች ጭኖ ወደ ጋምቤላ ከተማ ሲጓዝ በነበረ አምቡላንስ ላይ የደፈጣ ጥቃት መፈጸሙን የገለጹት የክልሉ ነዋሪዎች የደፈጣ ጥቃቱ በተደጋጋሚ እንደተፈጸመ ተናግረዋል። የመረጃ ምንጮች ለአዲስ ስታንዳርድ እንደተናገሩት በወቅቱ የተፈጠረውን ጥቃት የፈጸሙት ያኙ አክ ተወላጅ ጋር አስከባሪዎች መሆናቸውን ገልጸው ከጉዳዩ ጋር በተያያዘ 3 ፖሊሶች መታሰራቸውን ገልጸዋል። የተፈጠረውን ጥቃት ተከትሎ በአቦሌ ከተማ ከፍተኛ ውጥረት መንገሱን ያካባቢው ነዋሪዎች እየተናገሩ ይገኛሉ። በተመሳሳይ ባለፈው ጥር 20 ቀን 2016 ዓ.ም ምህረት በኢንታ ጎረዳ ባሮዳር መንደር ተነስተው ወደ ኑዌር መንደሮች ሲጓዝ በነበረ ባጃጅ ተሽከርካሪ ላይ በተፈጸመ ድንገተኛ ጥቃት የባጃጅ አሽከርካሪው መገደሉ ታውቋል። የባጃጅ ሹፌሩ የተገደለው በአኙ አክታጣቂዎች ነው የሚሉት የመረጃ ምንጮች ሹፌሩ የተገደለው ወደ ኑዌሮች መንደር ምግብና ሌሎችን መሰረታዊ አቅርቦቶች ያጓጓዘ ስለነበር ነው ብለዋል። አዲስ ስታንዳርድ እንደገለጸው ከሆነ ያሁኑ ጥቃት ከዚህ በፊት በክልሉ ሲፈጸሙ ከነበሩ ብሔር ተኮር ግጭቶችና ጥቃቶች የቀጠለ ሳይሆን አልቀረም። ግጭቱ ቀደም ሲል በጋምቤላ ከተማ የጀመረ ቢሆንም ቀስ በቀስ ወደ ሌሎች የክልሉ አካባቢዎች እየተዛመተ መሆኑ እየተነገረ ይገኛል። ጋምቤላ ክልል ከተመሰረተበት ጊዜ አንስቶ በበርካታ ውጫዊና ውስጣዊ ምክንያቶች በሚፈጠሩ ብሔር ተኮር ግጭቶች ቁጥራቸው ቀላል የማይባል ዜጎች መቀጠፋቸው አይዘነጋም። በመንግስት ስልጣን ላይ ያሉ አንዳንድ ካድሬዎች የግል ፍላጎታቸውን ለማሳካት የብሔር ግጭትን እንደዋና መሳሪያ አድርገው ሲጠቀሙበት ነበር የሚሉ ጉዳይ የሚመለከታቸው ወገኖች የክልሉ መንግስት ብሔር ተኮር ግጭቶችን ለማስቆም ተግቶ መስራት አለበት ብለዋል። አንዳንድ ወገኖች እንደሚገልጹት ከሆነ ደግሞ የክልሉ መንግስት በየጊዜው የሚፈጠሩ ችግሮችን ተከትሎ መግለጫ ከማውጣት ባለፈ አንዳች ረብ ያለው ተግባር ሰርቶ አያውቅም። በአብዛኛው ጊዜ የብሔር ግጭቶች በመሬትና ሌሎች ሀብቶች ይገባናል በሚል የድንበር ግጭቶች የሚነሱ ቢሆንም በጋምቤላ ክልል ያለውን የብሔር ግጭት የሚጠምቁት ግን ራሳቸው የፖለቲካ ባለስልጣናትና በክልሉ የተሰማሩ ህገወጥ ማዕድን አምራቾች ናቸው የሚሉ አስተያየት ሰጪዎች አልታጡም። በኦሮሞ ነጻነት ግንባርና በኢትዮጵያ መንግስት መካከል በአስመራ የተደረሰውን ስምምነት ያፈረሰው አብይ አህመድ ነው ሲል ፓርቲው ገለጸም። ግንባሩ ትላንት ባወጣው መግለጫ በ2018 የወቅቱ የኦሮሚያ ክልል ፕሬዝዳንት ለማ መገርሳና ወርቅነህ ገበየሁ የኢትዮጵያን መንግስት ወክለው በአስመራ ከኦሮሞ ነጻነት ግንባር ጋር የተደረገውን የሰላም ስምምነት በይፋ ያፈረሰው አብይ አህመድ የሚመራው ብልጽግና ነው ሲል ተናግሯል። ፓርቲውን መግለጫ ለማውጣት የተገደድኩት ስምምነቱ ፈርሶ አባላቶች ታስረው ቢሮዎቻችን ተዘግተውና ንብረታችን ተዘርፎ የብልጽግና ሰራዊት በየትኛውም ቦታና ጊዜ በንጹሃን ላይ ነጻ እርምጃ እየወሰደ ባለበት ሁኔታም ጠቅላይ ሚኒስትር አብይ አህመድ ለሀገሪቱ ፓርላማ ኦነግ ስራውን በሰላማዊ መንገድ እያካሄደ ነው፣ የፈረሰ ስምምነት የለም በሚል ያደረጉትን የተሳሳተ ንግግር ተከትሎ ነው ብሏል። ኦነግ አክሎም ከፓርቲያችን ራሳቸውን ያገለሉና ብልጽግና የሾማቸው ግለሰቦች ካልሆኑ በስተቀር አሁን ካለው ገዢ መንግስት ጋር ስልጣን ተጋርተው ስራ ላይ ያሉ አንድም የኦነግ አመራሮች የሉም ሲል የጠቅላይ ሚኒስትሩን የፓርላማ ንግግር ውድቅ አድርጓል። ብልጽግና አይደለም ከኦነግ ጋር በስምምነቱ መሰረት ሊሰራ ቀርቶ ቢሮአችን ዘግቷል፣ ንብረታችን ዘርፏል፣ ቁጥራቸው በውል የማይታወቅ አባላቶቻችንና ደጋፊዎቻችን በመላው ኦሮሚያ ክልል አስሯል፣ በርካታ የፓርቲያችን አመራሮች ያለምንም ፍርድ ከአራት ዓመታት በላይ ማጎሪያ ቤት አጉሯቸው ይገኛል፣ ከኦነግ አባላትና ደጋፊዎች አልፎ ምንም የማያውቀውን ሰላማዊ ህዝብ በየቀጠናው ባሰማራው መከላከያ ፖሊስና ሚሊሻም እያስደበደበው እያፈናቀለው እያዘረፈው እያስገደለውና ንብረቱን እያዘረፈበት ይገኛል ሲል በምሬት ገልጿል። በእብደት ወራት ብርሃኑ ጁላና የወቅቱ የኦሮሚያ ክልል ፕሬዝዳንት የነበሩት ለማ መገርሳ የኦሮሞ ነጻነት ሰራዊትን በሁለት ሳምንታት ውስጥ እናጸዳለን በሚል ሚዲያ ላይ ወጥተው የፎከሩትን ያስታወሰው የኦነግ መግለጫም ሀገሪቱን የማትወጣበት የኢኮኖሚ፣ የፖለቲካ፣ የማህበራዊና ዲፕሎማሲያዊ ቀውሶች ውስጥ የከተቷት የወቅቱ የለውጥ ሐዋርያንን ባዮች እንደነበሩ ጠቁሟል። የኢትዮጵያ መንግስታት የፖለቲካ ማምታታት ውጤት ሀገሪቱን ለረሃብ፣ ለድህነት፣ ለመፈናቀልና ውድመት እየዳረገ መምጣቱን የኢትዮጵያና የመሪዎቿ ታሪክ ዛሬም ህያው ምስክር ነው ብሏል የኦሮሞ ነጻነት ግንባር። አሁንም ሀገሪቱን የማዋረድ፣ የማስራብ፣ በጦርነት የማፋጀትና መሰል እኩይ ተግባራት በብልጽግና መንግስት ተጠናክረው በመቀጠላቸው
ከዚህ አስከፊ ሰቆቃ እንዴት እንወጣለን የሚለው ጥያቄ ከዚህ ትውልድ ድፍት የተጋረጠ ከባድ ፈተና ነው ብሏል። ውድ አድማጮቻችን ለዛሬ ነበርን ዘገባዎችን ይመስሉ ነበር መልካም ዜናውን እናቸዋለን።